በታላቁ የአባይ ወንዝ ላይ የሚገነባው ታላቁ ኢትዮጵያ ህዳሴ ግድብ የውሃ ሙሌት ሲደረግበት የነበረው ጊዜ እየተቃረበ ነው። በሚዘውሃ የሙሌት አመት የሚመነጨው የኃይል መጠንና ጥቅም ላይ በሚውሉ ተርባይኖች ብዛት ዜጎች ገና የጥራ ግንዛቤ ባይዙም ይወቅት ግን የግድ ፍሬውን ህዝብ የሚያጣጥምበት መሆን ነበረበት እንዳነሳሱና የተገባው ቃል መሰረት የሆነ ሆኖ ግን በማጠናቀቅ ኢትዮጵያ ስለምታገኘው የውጭ ምንዛሬና የኃይል አቅርቦትና ፍላጎትን ነገር በገበያው ላይ ምን ሊመስል እንደሚችል በለቱ ኢትዮጵያ ወንዞች መሰናዶ እንመለከታለን። የጊዜ አቆጣጠሮቹ እንደ ኢትዮጵያ ሲሆን ቅንብሩን ለማሰናዳት በመንጭነት በ2008 ሚያዝያ ወር ለንባብ የበቃው ሪፖርተር ጋዜጣ ላይ የታተመው ጽሑፍና ሪሰርች ጌት በሚያዝያ 2019 ለንባብ ያበቃውን ጽሑፍ ተጠቅመናል። ሰላም ሰይፉ ያዘጋጀችውን ሃይማኖት የተሻ አቀርብላችኋለሁ። ኢትዮጵያ አባይን ጨምሮ ገባሮቹን ወንዞች በተመለከተ በ1894 የወንዞቹን ፍሰት ላለማደናቀፍ ቃሏን ሰጥታለች። ይህንን የሚያውቁት ግብጽና ሱዳን ግን ተጨማሪ በመፈለግ በ1949 ተፋሰሱን ለብቻቸው ለመጠቀምም ሚስጥራዊ ስምምነት ቢያደርጉም ጉዳዩን የደረሰችበት ኢትዮጵያ የተቃውሞ ድምጿን አሰማች። የአባይ ወንዝ ውሃውንም ለያኔውም ለአሁኑም ትውልድ እንደሚያስፈልግ አድርጎ ይጠቀመው ዘንድ ማልማቷ እንደማይቀር አስታውቃለች። ተቃውሟ በዚህ ብቻ ሳያበቃም በ1972 ከአባይ የሚሄደውን ውሃ ግብጽ ያለምን ተፍረት በቦይ አስተላልፋ በሲናይ በረሃ ልታጠራቅም ስትዘጋጅ በነበረ ጊዜም የቅዱን ፍትሐ ያለመሆን መነሻ አድርጋ ለመንግስታቱ ድርጅት ቅሬታዋን አሰማች። ሰሚጆሮ ተገኝቶ ግን ይህንን አይነት ቅጥ ያጣ መስገብገብና ኢፍትሐዊነት ለማስቀጠል ይወደድ አልነበረም። ነገር ግን በ2003 የነበረው መጋቢት ወር ይህንን አስተሳሰብና እንቢተኝነት እምቢ አለ። በ1956 ታስቦ በ2003 የተሳካ ሁነት እውን አደረገ። በአንድ ሀገር የበላይነት ተይዞ የሰሜንና የምስራቅ አፍሪካን የውሃ አስተዳደርና አጠቃቀም የለወጠ ሆኖ የተገለጠው ግድብ በአባይ ወንዝ ላይ መስራቱ አይቀሬ ሆነ። ታዲያ በወቅቱ ይህ ነገር ሲታሰብ ኢትዮጵያ የራሷን የኃይል ፍላጎት ብቻ ሳይሆን የጎረቤቶቿን ጭምር ምክንያታዊ በሆነ ዋጋ ልታሟላና እርሷም የውጭ ምንዛሬ ፍላጎቷን ልታረካ መሻቷ ዋና የግድቡ ትርፍ ቢሆንም ከግብፃዊ ተጽዕኖ ተላቆ መገኘት ግን በፍጹም ችላ የማይባል ሲቀድም ቀጠናዊ ሲከተል አህጉራዊ ከፍታን ማትረፍም አይረሳም። ይህንን የኤሌክትሪክ ኃይል ሽያጭ በተመለከተ የቅርብ ጊዜ ጥናቶቹን ዋቢ አድርገን አስቀድመን የሰራነው ቅንብር እንዳለ ቢታወስም ግድቡን በፍጥነት አጠናቆ የመጨረስን ተገቢነት ከመጠየቅ አኳያ ዛሬም ስናነሳው ለዛሬው ቁጥሮች መነሻ የምናደርገው በ2008 የኢትዮጵያ ህዳሴ ግድብ ከፖለቲካ ሚዛንነቱ ባሻገር በሚል ርዕስ ስር በሪፖርተር ጋዜጣ ላይ ከተጻፈው ጽሑፍ ውስጥ ከስፔን እስከ ቱርክ በሚል ንዑስ ርዕስ ስር የተቀመጠውን የግድቡ የገንዘብ ትርፍን ለሀገር ስለምታስገኝበት መጠን የተቀመጠውን ነው። የግድቡ ግንባታ ዋና ትኩረት ኃይል ማመንጨት ቢሆንም ተጨማሪ ኢኮኖሚ ጥቅምን የሚያመለክቱ ልማቶችም ታሳቢ ተደርገውበታል። ይህ አይነቱ ጠቀሜታ በየትኛውም ዓለም በተገነቡ ግድቦች በኩል የሚጠበቁ ትርፎች ናቸው። ከእነዚህ ትርፎች አንዱና ዋናው በቂ ኃይል አመንጭቶ ከዚህ ደግሞ በቂ ለሽያጭ የሚሆን ኃይል መፍጠር ነው። ይህንን ለማድረግ ደግሞ ግድቡ መሰረቱ ሲጣል ጀምሮ የታቀደውን ያክል ውሃ መያዝና በታሰበው ልክ ተርባይኖቹን ማዘጋጀትም ይጠይቀናል። ይህኔ ነው 6000 ሜጋዋት የኤሌክትሪክ ኃይል መንጭቶ በአማካኝ 15692 ጊጋዋት በሰዓት ኃይልን በማመንጨት ለሀገር አቀፍ የኤሌክትሪክ ትስስር ይጠቅማል የሚባለው። እዚህ ከደረስን ደግሞ የኤሌክትሪክ ሽፋናችን እንደ ሀገር 75 በመቶ ደርሷል ማለት ይሆናል። ይህንን የዛሬ 8 ዓመት ያስነበበው ጋዜጣው ቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ የነበሩት አቶ ምህረት ደበበ በምሁራን ሲምፖዚየም ላይ ያቀረቡትን ጽሑፍ ዋቢ ያደርጋል። ከግድቡ የሚመነጨው ኃይል ኢትዮጵያን አብርቶ ኢትዮጵያን በዓለም የኃይል አቅርቦት ገበያ ላይ እንድትሳተፍ የሚያስችላት እንደሆነም ይገልጻል። ነገሩ ከዚህም እልፍ ብሎ በምስራቅ አፍሪካ ውስጥ የቀጠናው ኤሌክትሪክ ኃይል ማዕከል እንደሚያደርጋት ተጠባቂ እንደሆነ የዋና ስራ አስፈጻሚው ተስፋ ያዘለ ጥናታዊ ጽሑፍም ይገልጻል። በቀንዱ ሀገራት ፓወር ፑል ውስጥ እየተሳተፈች እንደሆነ የሚገልጸው ይህ ጽሑፍ በኃይል አቅርቦት ረገድ ኢትዮጵያ የግድቡን ግንባታ በሚፈለገው ፍጥነት ጥራትና መጠን በጊዜው ካጠናቀቀች ትርፏ በየፈርጁ እንደሆነም ያመላክታል። ታዲያ እንደ ዋና ስራ አስፈጻሚው ወረቀት በወቅቱ ከወላይታ ተነስቶ ኬንያ የሚዘልቅ ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መንገድ እየተገነባ ነበር።
ይደግሞ ሀገራችን በአካባቢዋ የኃይል ተሰሰር ወይም ኔትወርክ ጋር እንድትገናኝ እንደሚያደርጋትም በወቅቱ የገለጹት በታላቅ ኩራት ነበር። ያኔ ኩራት ታዲያ ራት እንዲሆን ጭምር እንደ ሀገር የሚሰሩት ስራዎችም ብዙና የታሰበባቸው መሆናቸው ተጠባቂ እንደሆነ ይህ ዛሬ በመንጭነት የምንገልጸው ጽሑፍ አስረጅ ይሆናል። ከህዳሴ ግድብ የሚገኘው ኃይል በሱዳን አድርጎ በግብጽ በኩል አልፎ ሊቢያ ደርሶ በሞሮኮ አቋርጦ ስፔን መግባት የሚችል ነው። እናም እነዚህ ሁሉ መዳረሻ ሀገራት ሆነው የኃይል ሽያጩ ገበያ ከፍ ያለ ፍላጎት ሊገኝባቸው እንደሚችልም ይታመናል። ነገሮች በዚህ ጥናት መሰረት ከቀጠሉ ከኢትዮጵያ የአባይ ላይ ግድብ የሚመነጨው ኃይል የተፈላጊነት ወሰኑ ከፍ ያለ፣ መዳረሻውም በአማራጭ የተሞላና በጥሩ ዋጋ ሊሸጥ የሚችል እንደሆነ ያመለክታል። በዚህ ብቻም ሳያበቃ በሌላ መስመር ሲታይ ደግሞ ሱዳንን አሁንም መነሻ ያደርግና ግብጽ ገብቶ በጆርዳን አልፎ ሶሪያ ሊገባ ቱርክም ሊደርስ የሚችልበትን እድል የቀድሞ ስራ አስፈጻሚ አቶ ምረት ደበበ አስረድተው ነበር። በዚህ መልኩ ለዓለም ገበያ የመቅረብ እድል ያለው ኃይልም በኪሎዋት ያኔ በነበረው ገበያና ጅቡቲ ተገበያይበት በነበረው ዋጋ 5 የአሜሪካን ሳንቲም እንኳን ቢሸጥ አመታዊ ገቢው 765 ሚሊዮን ዶላር ተሰልቶ ነበር። ይህ ዋጋ አሁን ዓለም ላይ ባለው ዋጋ ቢሰላ እንደ ወዳጅ ጎረቤትና የወደብ ደንበኛ ለታሰበችው ጅቡቲ በሚሸጥላት የቤተሰብ ዋጋ ሳይሆን ትንሽ ጭማሪ ቢደረግበት ዛሬ ኢትዮጵያ ታገኝ የነበረውን የውጭ ምንዛሬ መጠን በያላችሁበት እንድታስቡበት የዝግጅት ክፍሉ ይጋብዛል። ያኔ በአምስት የአሜሪካ ሳንቲም የአንድ ኪሎዋት ዋጋ እንኳን በዓለም ገበያ በኩል የነበረው 20 ሳንቲም ነበር። ስለዚህ 20ው ቀርቶ 10 እንኳን ማድረግ ቢቻል የኢትዮጵያ ገቢ የትየለሌ ሆኖ ግልገል ባለጸጋ ሆና በቀጭን እመቤትነት የምትጠራ ለራሷ የማታንስ ሀገር ለማድረግ ባስቻለ ነበር። እንዳልናችሁ በ20 ሳንቲም ዋጋነት ገበያውን ለመቀላቀል ኢትዮጵያ ከደፈረች ደግሞ በአመት ከዚህ የህዳሴ ግድብ ተርፏት ከምትሸጠው ኃይል 3.6 ቢሊዮን ዶላር ግድም በአመት ማግኘት በተቻለ ነበር። እነዚህ ሁሉ ነገሮች ተቆጥረው መቆጨቱ የማይቀር ቢሆንም ከተቆጨነው በላይ ሳንቆጭ፣ ከከሰርነው በላይ ሳንከስር፣ ከጠበቅነው በላይ ሳናረፍድ ትውልድ የሚኮራበት ግንባታ እውን ይሆን ዘንድ መረባረብ ዛሬም ያስፈልጋል። ግድቡ የሚፈልገው ተርባይኖቹ የሚሹትን ጀነሬተሮች ማስገባት እንዳልቻለ የገለጸው መንግስት መጠየቅና ከምን ደረሰ ብሎ መወትወትን ጨምሮ ክልከላው በማን የት እንዴት ለምን ተፈጸመ የሚለውን ማወቅና ማስተካከል በቀዳሚነት የመንግስት በተከታይነትም በመላው ዓለም ያሉ ዜጎች ድርሻ ነው። አሊያ አመት አመትን እየተካ ችግር ችግርን እያስከተለ የግድቡ መጠናቀቅ ምኞት የግድቡን ፍሬ መቅመስም ቅዠት ሆኖ እንዳይቀጥል ማድረግ የማይቻል ይሆናል። ከዚህ ሁሉ ለመትረፍ ግን ካረፈድነው በላይ ሳናረፍድ ግንባታውን በጊዜውና በመጠኑ አጠናቆ ገንብቶን በመጨረስ ችግሩን ሳይሆን ከተጠናቀቀው ግድብ በሚመነጨው ኃይል የሚገኘውን ትርፍ በማግኘት ላይ ለማተኮር መቻል ያስፈልጋል።